بسم الله الرحمن الرحيم السلام عليكم ورحمة الله وبركاته ودنا يتكبراتشي ويتودداتشي ويتوب چانالي بيتسابوش انديتناتشو سلامناتشو ويني اللو الحمد لله ሁላችሁ በያላችሁበት ያለም ደረጃ ያላህ ህዝነት ረህራህ የበረከቱ አይላችሁ ለዩቲዩብ ቻናሌ አዲስ የሆናችሁ ሰብስክራይብ እንዲሁም ሜዲዮል ምልክቱን ኦል በማድረግ ሁሌም የምለቃቸው አዳዲስ ነገሮች እንዲደርሷችሁ ማድረግ አትርሱ ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያልኩትን ነገር ያወኩትን ነገር ለማሳወቅ ይዤላችሁ መጥቻለሁ ቪዲዮውን እስከ መጨረሻ ድረስ ከተከታተላችሁኝ ቁም ነገር እንደምትጨብጡበት ተስፋ አደርጋለሁ ለዛሬ ይዤላችሁ የመጣሁት የኢሞ መጥሪያችንን እንዴት መቀየር እንችላለን የሚለው ነው ማለት ነው አብረን እንይ እንደምታውቁት ኢሞ ወይም ኢሞ ቤታ ማለት ነው ኖርማል ኢሞ እና ኢሞ ቤታ አለ አላችሁ ላይ ማለት ነው ከሁለት አንዱ ትገባላችሁ ከዚያም በዚህ መልኩ ይከፍትልናል ማለት ነው ከዛም እንደምታውቁት ከላይ የፕሮፋይል ምልክታችን ትታያችኋለች አይደል በስተግራ በኩል እሷን ክሊክ ታደርጋላችሁ ከዚያም በዚህ መልኩ ይከፍትልናል እዚህ ጋር ሴቲንግ የሚላለ ክሊክ አድርጉ ከዚያም እንዲህ ይመጣልናል ማለት ነው አሁን እዚህ እንደምታውቁት ኖቲፊኬሽን ፈንክሽን ፕራይቬሲ ስቶሬጅ ኤንድ ዳታ ላንጉጅ አካውንት ኤንድ ሴኩሪቲ ሚላለ ማለት ነው እኛ መስራት የፈለግነው እንደነገርኳችሁ የኢሞ መጥሪያችንን ማለት ነው ከኖርማል ኢሞ መጥሪያ ውጭ እኛ በእንፈልገው መቀየር እንችላለን የሚለው ነው የምናየው ማለት ነው ከዚህ ከተዘረዘሩት መሃል የመጀመሪያው ኖቲፊኬሽን የሚለው ይታያችኋል አይደል እዚህ ጋር እሱን ክሊክ ታደርጉታላችሁ ከዚያም በዚህ መልኩ ይከፍታል ሜሴጅ ቢግ ግሩፕስ ኮል እዚህ ጋር ደግሞ ፒፕል ሆዲድ አሁን እዚህ ጋር እኛን ምናልባት ስልክ ቁጥራቸው እኛ ጋር የለም ነገር ግን የእኛን ስልክ ቁጥር ሴፍ ያደረጉ ሰዎች ስም ዝርዝር ይመጣል ማለት ነው ይሄ ማለት ነው ይሄ ኦን ተሆነ ማለት ነው ኦፍ ካደረጋችሁ ታይመጣም ይሄ ስቶሪ ያራሳት ሙሉ የሚቆየው ማለት ነው ስቴት ላይ ምን ለቀው ነው ማይ ፕላኔት ይሄም እንደዚያው ነው ይሄ ግሩፕ ላይ የሚወራበት ቮይስ ክለብ የሚል ነው ኤን ኦን ናቸው ሁሉም ማለት ነው ማጥፋት ከፈለጋችሁ ኦፍ ማድረግ ትችላላችሁ እኛ እየፈለግነው ጥሪውን ማቀየር ነውና እዚህ ጋር ይታያችኋል ኮል ሲሚል ማለት ነው ሶስተኛው ላይ እሱን ክሊክ አድርጉ ከዚያም በዚህ መልኩ ይመጣልናል እዚህ ጋር ሬንግስቶን አለ እዚህ ጋር ደግሞ ኮለርቶን ሚላለ እቺን ማለት ነው የሙዚክ ምልክት ያለባትን ማለት ነው መጨረሻ ላይ ያለችውን እሷን ክሊክ አድርጉ ከዚያም እነዚህ ምርጫዎች ይመጡላችኋል ማለት ነው ከነዚህ መሃል እናንተም በፈለጋችሁት ማለት ነው መቀየር ትችላላችሁ ኦሬዲ እዚህ ጋር ክሊክ ስላደረጋችሁት የሚቀየር ነገር አይኖርም የምትፈልጉትን ክሊክ አድርጋችሁ ከዛ ወደ ፕሌይ ስቶር ይወስዳችኋል እናንተ የወደዳችሁትን ከዚህ መርጣችሁ ማለት ነው ይሄ ፎር ዩ እነዚህ የመጡ ምርጫዎች ናቸው ማለት ነው እዚህ ጋር ማድረግ ትችላላችሁ ከዚህ መምረጥ ትችላላችሁ ከእንደዚህ ማለት ነው እንደዚህ ያላችሁ ያንሸራተታችሁ ማለት ነው እንደምታውቁት ብዙ ምርጫዎች አሉ ከዚህ ጋር የተመቻችሁ መቀየር ትችላላችሁ ብቻ እናንተ ገብታችሁ ሞክሩ የተመቻችሁን መጥሪያችሁ ማድረግ የምትፈልጉት ማለት ነው መቀየር ትችላላችሁ ለሙከራ አንድን ተላሳያችሁ ቀጥታ እዚህ ላይ እንትን ክሊክ ስታደርጉት አይወርድም ወደ ፕሌይ ስቶር ይወስዳችሁና የምታወርዱት እንትን አለ ማለት ነው አፕ አለ አሁን ለእናንተ ለማሰማት ነው ይሰማ ይሰማ አላቅም ለእናንተ ለማሳየት ያክል ነው
ከዚህ የምትፈልጉት ማለት ነው ክሊክ ታደርጉትና በዚህ መልኩ ይመጣላችኋል። ይቅርታ አሁን ይሄንን ማለት ነው እንደምታውቁት እዚህ ጋር ካንስል ማድረግ ትችላለህ። ኢንስታል ይሄን ተፈልጋችሁት ይሄን ኢንስታል የሚለውን ንኩት። የምትፈልጉትን መርጣችሁ ድምጹን እያዳመጣችሁ ማለት ነው የተመቻችሁን ክሊክ ስታደርጉት ኢንስታል የሚል ይመጣል ማለት ነው። ከዛ ኢንስታል የሚለውን ስትጫኑ እዚህ ጋር ያስገባችኋል ላይክ let your shine የሚል ማለት ነው። ይሄን አፕሊኬሽን ዳውንሎድ ማድረግ ይጠበቅባችኋል ማለት ነው። ይሄንን ዳውንሎድ ስታደርጉት ቀጥታ እዛ የመረጣችሁት ድምጽ ማለት ነው መጥሪያ ለመጥሪያነት የወደዳችሁት ሳውንድ እዚያ ጋር የመጥሪያችሁ ይሆናል ማለት ነው። መቀየር ትችላላችሁ ማለት ነው። እዚያ ገብታችሁ ማየት ትችላላችሁ። እና በዚህ መልኩ የኢሞ መጥሪያችንን መቀየር እንችላለን ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁኝ። ቁም ነገር እንደያዛችሁበት ተስፋ አደርጋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።